በሀገራችን ኢትዮጵያ ካሉ ባህሎች አንዱ ነፍሰ ጡር ሴትን መጠየቅና መጎብኘት አንዱ ነው። ለነፍሰ ጡር ሴት ከእናቶች ምክር ይሰጣል። ይሄን ብሂ፣ ይሄን ጠጪ፣ አረ ብርድ እንዳይመታሽ ተንቀሳቀሽበት፣ ወዘተ። መውለጇ በቀረበ ጊዜ ወዳጆቿ፣ ጓደኞቿ ብሎም ጎረቤቶቿ የገንፎና የአጥሚት እህሎችን ያዘጋጃሉ። እየተዘፈነ እህል በየአይነቱ ይፈጠቃል። በጥቅሉ ወደ ምድር ውድ የሆነ የሰው ልጅ ልታመጣ ነውና ከእናት ከአባቷ በተጨማሪ ወዳጅ ዘመዶቿ በደስታ ይሞላሉ። እግዚአብሔር ባርኮ ልጅ ሊወልዱ ነውና ነፍሰ ጡሯን ሴት ሁሉም ይንከባከባታል። አቅም በፈቀደ ሁሉ አምሮቷ ይፈጸማል። አንዷ ቅቤውን፣ አንዷ ወተቱ፣ ሌላኛዋ ምግቡን እያደረጉ ሁሉም ይጠይቋታል። በመንገድ ሳይቀር ለነፍሰ ጡሮች ቅድሚያ ይሰጣል። ነፍሰ ጡሯ ሴት በመውለጃዋ በደረሰ ጊዜ የገንፎ እህል ተፈጭቶ ወደ ቤት ሲገባ ሴት ጎረቤቶች፣ ጓደኞችና ዘመድ አዝማድ ሁሉ ተጠራርቶ ገንፎ ይበሉና የአጥር ወፍ አትስማሽ ብለው ይመርቋታል። ይሄም አጥር ላይ ያለችው ወፍ ከጎረቤትም በጣም የቀረበች ስለሆነች ድምፅን ቶሎ ስለምትሰማ ነው። ምጥ በመጣ ጊዜ ነፍሰ ጡሯ ህመሟ ሳይጠናባት ጩኸቷን ሌላ ሰው ይቅርና የቅርቧ የአጥር ወፍ እንኳን ሳትሰማ በሰላም ትውለድ ማለት ነው። ምጧን ቀለል እንዲያደርግላት መመኘት ማለት ነው ባጭሩ። ከወለደችም በኋላ በአራስ ቤት ሆና እጅግ ይንከባከቧታል። የልጇን ገላ ማጠብ የእናቷና የሌሎች አዋቂዎች ስራ ይሆናል። በአራስ ቤት ሆና ሁሉም እየመጣ እንኳን ማርያም ማረችሽ ይላታል። ኋላም የክርስትና ዕለት ድግስ ተደርጎ ነዳያንና ወዳጅ ዘመድ ተጠርቶ እየተበላ ይሄን ድንቅ ነገር ላደረገ ለልዑል እግዚአብሔር ምስጋና ይቀርባል። እንግዲህ ውድ ተመልካቾቼ የአጥር ወፍ አትስማሽ ማለት ምን ማለት እንደሆነ እኔ ያወቅኩትን ለእናንተ አሳውቃችኋለሁ፣ አጠር ባለ መንገድ አብራርቼ። ስለዚህ ከዚህ በኋላ ማታውቁ ሰዎችም የምታውቁ ይመስለኛል። ታዲያ በዚህ አጋጣሚ እኔ በግሌ በድጋሚ እህታችን ዘቢባ ፈጣሪ በሰላም ይገላግልሽ፣ የአጥር ወፍ አትስማሽ ብያለሁ።
ዲኮሩ በጣም የሚያምረው አሪቲ ዲኮር አሪቲ ስሙ ደግሞ ደስ ይላል በጣም አሪቲ ታውቃለህ አይደል ምን እንደሆነ አዎ እንደነው ይጫወታል በትክክል አዎ ኮሮና ደረግና ጠረኑ በጣም የሚጣፍ ጠረኑ ሁሉ ማን የሚወደው ነው አዎ በጣም ማዘው ጥሩ ነው ማዘው ጥሩ ነው በጣም የሚያምረው እንዴ አሪቲዎች በጣም ነው እናመሰግነው ስላሰባሰባችሁ በደስ በሚል ሚሞሪ እንዲያልፍ ስላደረጋችሁ በጣም ነው እናመሰግነው እንግዲህ የሁሉ ምርጫ አሪት ይሆናል አሜን እናመሰግናለን ተሳክቶልን ሰርፕራይዝኛ እናመሰግናለን እናንተ ዋው አንዴ አሪት ይበላል በጣም ያምራል ሁለዱ ሁለዱ ነው ግን ገብቷል ሊናዬ አይ አልገባም ተፈርሽ ገብቷል አይ ተፈርሽ ገብቷል